አርእስተ ዜና የትላንት መጥፎ ታሪክ ጣበቃዎች አይደለንም ሲሉ የአማራ ክልል መንግስት ኮሚኒኬሽን ቢሮ ሀላፊ ገለጹ በራይ ያላ መምህራንና የመንግስት ሰራተኞች ለወራት ደሞዝ እንዳልተከፈላቸው በመግለጽ ቅሬታ አቀረቡ የውልቂጤ ከተማ አሁንም ወደ መደበኛ እንቅስቃሴ አለመመለሱን ነዋሪዎች ተናገሩ አቶ ጁዋር መሐመድ መንግስትና ኦነክሽኔ የሚያስማማቸውን አስተራቂ መምረጥ አለባቸው አሉ ሰላም ጤና ይስጥልኝ እንደምናምስታችኋል የተከበራችሁ ተመልካቾቻችን ካባይ ቴሌቪዥን የካቲት 13 2015 ዓ ም አውደ ዜናችን ዋና ዋና ጉዳዮችን በማስቀደም ተጀምረዋል በአውደ ዜና እሳታችን ወቅታዊ ና ሚዛና የሆኑትን የሀገር ውስጥና የባህር ማዶ ዘገባዎችን ወደ እናንተ እናደርሳለን አውደ ዜናውን እየመራው ሀና ፍስሀ ቆይታ አደርጋለሁ አብራችን ቆዩ በቀዳሚነት ወደ ተመረጠው ዜና ስናልፍ የትላንት መጥፎ ታሪክ ጠበቃዎች አይደለንም ሲሉ የአማራ ክልል መንግስት ኮሚኒኬሽን ቢሮ ዳይሬክተር ገለጹ የክልሉ መንግስት ከፍተኛ አመራር አቶ ጉዛቸው ሙሉነ የሰላም የልማትና የዲሞክራሲ ያደረ ጥያቄና ያልበረደ ፍላጎት ያለውን ህዝብ እየመሩና ለመምራት እየሻቱ በተቃራኒው የሴራ ፖለቲካ እየሸመኑ ዘረኝነትን እያቦኩ መኖር የሚቻልበት እድልም ጊዜም የለንም ብለዋል ስሁት ትርክት እየነዙ ደም አፍሳሽ በሆነ መንገድ በስልጣን ለመኖር ካልጠቀመ በስተቀር ሀገር አንድነት ስናህልውና ፋይዳ ቤስ ስለመሆኑ መማር ይቻላል ሲሉም የክልሉ ባለስልጣናት ትችት ሰንዝረዋል ሀሰን አረጋው ተጨማሪ አለው የአማራ ክልላዊ መንግስት ኮሚኒኬሽን ቢሮ ዋና አቶ ግዛቸው ሙሉነ በይፋ የገጻቸው ላይ ባሰፈሩ ጽሁፍ በትላንት የታሪክ ምርኮኞችና በነገው ተስፋችን ቁማርተኞች ህልውናዋን የማታጣ ሀገር መገንባት ከሁላችን የሚጠበቅ ሀላፊነት ነው ብለዋል መታወቅ ያለበት ሀቅ የትላንት መጥፎ ታሪክ ጠበቃዎች አይደለንም ልንሆንም አንችልም ሆኖም ግን ታሪክ ትምህርት ቤት መሆኑን እናምናለን የትላንት ታሪካችንን ቢሆን መጥፎ ብቻ አይደለም ያሉት የክሉ ባለስልጣን መጥፎ ታሪክ ካለም ለመጥፎ የታሪኩ ጠበቃ የመሆን ፍላጎት የለንም ሲሉ አስፍረዋል የትላንት የታሪክ ምርኮኞቹንን ህዝባችንን ለፖለቲካ በሽታ የማጋለጥ ፍላጎትም ትልሙም የለንም አላማችንም አይደለም ያሉት የአማራ ክልል መንግስት አመራሩ ይሁን እንጂ አሁን አሁን የትላንት ታሪክ ምርኮኛ ፖለቲከኞች ታሪክን እያዛቡ በማመንዠክ ዛሬያችንን ስለነገው ተስፋችን ከመስራት ይልቅ ስለ ትላንቱ ተረካ ተረክ እሰጥ መቆም የትውልዳችን ወትራዊ ውሎ ሲሆን ይስተዋላል ብለዋል የትላንት ታሪክ ምርኮኞች ትላንትን ከዛሬ በውል ለይቶ ወደ ነገ መሻገር ሲሳናቸው። በዘረኝነት ላይ የተመሰረተ ቁሞ ቀር የፖለቲካ አስተሳሰብን ማመንጀግ ልዩ ክህሎትና መገለጫቸው እየሆነ መጥቷል ሲሉም ዳይሬክተሩ ትጭ ሰንዝረዋል አቶ ግዛቸው ጀንበር መሽቶ በጠባ ቁጥር ልብስና ወንበር እየቀያየሩም በተቀናጀና በተናበበ መንገድ የሚረጩት መርዛማነቱ ከልብስና ወንበራቸው ጋር አብሮ ያልተቀየረ የከፋፋይነት እርካሽ ፖለቲካዊ ብያኔና ፍረጃም የሀገርና የህዝብን ሰላም አብሮነትና ለማ ሰባትን ምን ያህል እያቀነጨረው እንደሆነ ሊገነዘቡት አልቻሉም ወይም አልፈለጉም ሲሉ አክለዋል ይህንን መሰሉ ፖለቲካዊ ግልሙትና በህዝብ ትከሻ ላይ ተንጠልጥሎ ሰውት ትረግት እየነዙ ደማፋሳሽ በሆነ መንገድ በስልጣን ለመኖር ካልጠቀመ በስተቀር ለሀገር አንድነትና ህልውና ፋይዳ ቢስ ስለመሆኑ መማር ይቻላል ሲሉም የክልሉ ባለስልጣናት ትተዋል በዚህ ወቅት በሰፊ ሀገርና በታሪክ ህልውና ውስጥ እየኖሩ የጠበበ ግላዊና ቡድናዊ የጥቅም ፍላጎትን የህዝብ አስመስሎ በማቅረብ ቡድናዊ ጥቅሜን አስቀጥላለሁ ብሎ ማመን ከትላንቱ ታሪክና ከነገው ተስፋ ጋር ተጻራሪ መሆኑን እንደሚያስረግጥም ፖለቲከኛው አመልክተዋል ይህን መሰሉ አስተላለፍ የአፍታ ተዝናኖት ይሰጥ ካልሆነ በቀር የጀንበር ማብቂያ ያህል እድሜ ያለው ግላዊም ሆነ ቡድናዊ ህልውነትን አይሰጥም ነው ያሉት የአማራ ክልል ከፍተኛ አመራሩ የሰላም የልማስና የዲሞክራሲ ያደረ ጥያቄና ያልበረደ ፍላጎት ያለውን ህዝብ እየመሩና ለመምራት እየሻቱ በተቃራኒው የሴራ ፖለቲካ እየሸመኑ ዘረኝነትን እያቦኩ መኖር የሚቻልበት እድልም ጊዜም የለም ሲሉም የክልሉ ባለስልጣን በሀትታው ላይ ያስፍረዋል አቶ ግዛቸው ኢትዮጵያንን በቋንቋና በዘር የሚከፋፍሉና ህዝባችን ውስጥ ና ጥላቻ የሚፈጥሩ ንግግሮች ና ተግባራ ሙሽራትን እንደ አንድ ህዝብ አምርሮ ሊቃወም ሊታገልና ከውስጡ ሊያገላቸው ይገባል ሲሉም መልእክታቸውን አስተላልፈዋል በትላንቱ የታሪክ ምርኮኞችና በነገው ተስፋችን ቁማርተኞች ህልውንዋን የማታጣም በጠንካራ የህዝብ አንድነትና ኩልነት ላይ የጸና ሀገረ መንግስት ለማቆም መረባረብ ከሁላችን የሚጠበቅ ኃላፊነት ነው በማለት የአማራ ክልል ባለስልጣኑ ማስፍረዋል። የአማራ ክልል ባለስልጣኑ አቶ ግዛቸው ሙሉነህ ባሰፈሩ ጽሁፍ ላይ ትችት ያቀረቡባቸውን አካላት በደፈናው ከመግለጽ በስተቀር ስም አልጠሩም በራያ ላማጣ መምህራንና የመንግስት ሰራተኞች ለወራት ደሞዝ እንዳልተከፈላቸው በመግለጽ ቅሬት አቀረቡ በአማራና በትግራይ ክልሎች የይገባኛል ጥያቄ ጋር በተገናኘ በጊዜያዊ አስተዳደር ስር ያሉ የራያ አካባቢ የመንግስት ሰራተኞች ደሞዝ ስለማይከፍላቸው ችግር ላይ መውደቃቸውን ተናግረዋል አስተያየታቸውን ላባይ ቴሌቪዥን የሰጡት የአካባቢው የመንግስት ሰራተኞች ጥያቄያቸውን ለሚመለከታቸው የመንግስት አካላት ቢያቀርቡም ምላሽ እየተሰጣቸው አለመሆኑን ገልጸዋል እያሱ በለጠ ዝርዝር አለው በሰሜኑ ክፍል በተነሳው ግጭት ዋነኛ ተጎጂ የነበሩት የራያ አካባቢዎች አሁን ላይ የጦርነት ድምጽ ባይሰሙም ነገር ግን አሁንም ነዋሪዎች ችግር ላይ መሆናቸውን እየገለጹ ይገኛሉ በትግራይ ና በአማራ ክልል የይገባኛል ጥያቄ ጋር በተገናኘ በጊዜያዊ አስተዳደር እየተዳደሩ የሚገኙት አካባቢዎቹ ምንም አይነት የቀርሜ መንግስት መዋቅር የሌለ ሲሆን ይህም በአካባቢው ለሚገኙ ነዋሪዎች ችግር መሆኑ ይነገራል በተለይም የአካባቢ ሁኔታ በሁለቱ ክልሎች የውዝግብ ምክንያት መሆኑ በጀት እንዳይለቀቅለት እንቅፋት መሆኑ ይገለጻል የኑሮ ድነት በበረታበት አካባቢው መምህራና የመንግስት ሰራተኞች ለውራድ ደሞ ባለመከፈላቸው ምክንያት እየተቸገሩ መሆኑን ይገልጻሉ አስተያየታቸውን ለአባይ ቴሌቪዥን ያጋሩት የመንግስት ሰራተኞች መንግስት ችግራቸውን በመስማት መፍትሄ እንዲሰጣቸው ጠይቀዋል እርዳታ እየቀረበላቸው አለመሆኑን የሚናገሩት አላማጣና አካባቢ የሚገኙ የመንግስት ሰራተኞች ለሚመለከታቸው የመንግስት አካላት ጥያቄያቸውን ቢያቀርቡም ምላሽ እየተሰጣቸው አለመሆኑን ተናግረዋል ለዝግጅት ክፍላችን አስተያየታቸውን የሰጡ የመንግስት ሰራተኛ በጦርነቱ መቆም ወደ ቤታችን ብንመለስም መከላከያ ከገባ ወዲህም ችላ በመባላችን ተቸግረን ያለ ብለዋል አክለውም ያለ ደሞዝ እየሰራን ነው ሲሉ ተናግረዋል ትልቁ ነገር ወደ ቤት መግባቱ ጥሩ ነገር ነው ወደ ቤተሰብ ከመቀላቀሉ ጥሩ ነገር ነው ያለው ሁሉ ነገር ማለት ነው ግን አሁን ምንድን ነው አካባቢው ወይም ደግሞ የምኖርበት አካባቢ ምንድን ያለው ችግር የመንግስት ሰራተኛ አለ ሰራተኛው ሙሉ ደግሞ ያገኝም እርዳታም እስካሁን ከተገባ አንድ ቀን አንድ ቀን አንድ ጊዜ ብቻ እንደተሰጠ ነው እስካሁን ያለው እና እነዚህ የመሳሰሉት ነገሮች ችግሮቹን እያባባሱ ናቸው ለምሳሌ አሁን ደግሞ ግን በተመለከተ በሜን ወሎን ስንጠይቅ ለሚመለከተው እያቀረብን ነው ለሚመለከተው እያቀረብን ነው ነው እንጂ እስካሁን መፍትሄ የለም እና ያለ ደሞዝ እንዲሰሩ እየተገደዱ እየተገደዱ ያለበት ነገር ነው ያለው ማለት ነው በአካባቢያቸው ለሚገኘው ጊዜው አስተዳደር ጥያቄያቸው እንዳቀረቡ የሚናገሩት ቅሬታ አቅራቢ ምንም የተሰጣቸው ምላሽ እንደሌለ ገልጸዋል ተፈናቅለው የነበሩት የተወሰኑ ሰራተኞች ክፍያ ያገኛሉ ያሉት አስተያየት ሰጪው ያልተፈናቀሉ ሰራተኞች ግን እየተከፈላቸው አለመሆኑን አብራርተዋል አሁንኛም ጥያቄውን ምን ያቀርበው ለእኛ ጊዜዋ አስተዳደር ላለው ነው ላለው ጊዜው አስተዳደር ለክልሉ መንግስት የሚሆን ማለት ለአማራ ክልልም ሊሆን ይችላል ወይም ደግሞ ለፌዴራሉ መንግስት ነው በትልቁ ጥያቄውን ማቅረብ የምንችለው ግን የፌዴራሉ መንግስት እንዲሁ መጠየቅ ስለማይቻል ማለትም ግንኙነቱ ያን ያክል ስለሆነ የሩክ ርቀትም ስላለው መምህሩን መጥቶ እንዴት ነው የሚልም ሰው ስለሌለ እስካሁን እየጠየቅም ያለ ነው ለሰሜን ወሎ ዞን ና እንዲሁም ለአማራ ክልል ሀላፊዎች ነው ሆኖም ግን እሱም የተፋጠነ መልስ የለም እንግዲህ እንዳልኮ ነው ምንም እስካሁን ከጥቅምት ሰባት ጀምሮ መከላከያ ነጻ ካደረገው ወዲህ ጀምሮ ያሉት ወራቶች ብዙ ናቸው ከዛ በፊት የሁለት አመት ወሬ አመት ከምናምን ደሞዝ ያልተከፈላለ እሱ እሱ ተደምሮ የመንግስት ሰራተኛው በተለይ ትልቅ ችግር ላይ ነው ያለው እና ጥያቄውን እስካሁን ለሶስቱ አካላት ነው ለዞኑ ለክልሉ እና እንዲሁም እነሱ ደግሞ ለፌዴራሉ የጥየቅ ምላችሁ የሚል ነገር ነው ያለው እስካሁን ግን አጥጋቢ ነገር የለም አዎ ምንም የእርዳታ አንድ ቀን እንደተሰጠ አንድ ጊዜ እንደበተኑ ከዛ በኋላ የለም እርዳታ የሚባል የለም ደግሞ ዝም ያልኩ ነው ያው ደግሞ ችግር አለ በአጠቃላይ ሰው እንደተፈናቀለ ቤቱ ገባ ያው እንኳን ከቤቱ ገባ ነው መሰለኝ ከዛ በኋላ ምንም የሚደረግ ድጋፍ ምንም ምንም ነገር የለም በቃ ከዛ ጊዜ ውጭ ማለት ነው ከአንድ ጊዜ ውስጥ ከአንድ ጊዜ ነው ለአንድ ቤተሰብ አስራ አምስት ኪሎ ከሰጡ በኋላ ከዛ በኋላ የሚሰጥ ነገር የለም ሁሉም ነገር ዝግ ነው ያው ግን ሰው ተስፋ ያደረገው ምንድን ነው በሰላም ቤቱ መኖሩ ያው ከዛ ተፈናቅሎ ካምፕ ላይ የነበረው መከራ እያሰበ እሱ ነው እንጂ የሚያመሰግነው ሌላ ነገር የተለየ ነገር እስካሁን የለም ችግሩም ከፍተኛ ነው በተለይ በመንግስት ሰራተኛ እንዲሁም ደግሞ በዝቅተኛ ኑሮ ባለው ማለት አሁን የተፈናቀለው ደሞዝ ያገኛል ተፈናቅሎ የነበረው መንግስት ሰራተኛ በውስንም ቢሆን ደሞዝ ያገኛል ችግሩ አሁን እዚህ የቀረው ነው በተለይ አሁን እያስተማሩ ነው ይህንን ደሞዝ ክፈሉን ካልሆነ የሚባል እስከ እንትን እስከ እንትን አድማ ድረስ ነው የሚደርስ ጥያቄዎች አሉ መምህር የሆኑት ሌላ አስተያየት ሰጪ በበኩላቸው በዚህ ኑሮ ውድነት ያለ ደሞዝ መኖር ከብዶናል ያሉ ሲሆን መንግስት ለአካባቢው ትኩረት በመስጠት ለችግራችን በአፋጣኝ ውሳኔ ተሰጥቶ እኛም ወደ ስራችን ትኩረት እናድርግ ሲሉ ጥሪ አቅርበዋል ችግር የሚነሳው ያለው አንደኛው ደሞዝ እስካሁን እየተሰጠን አይደለም ስለ በጀትም ያልተበጀለትለት ውሳኔም ያላረፈበት በመሆኑ ይሄ እኛ ያለንበት ውሳኔውም ስለ መልክ ስላልያዘ እስካሁን ደሞዝ የለም በነጻ አገልግሎት ማለት ነው ትልቅ ስህተት ሁነን ነው ምናየው ያለ ነው ስህተትም ነው ኑሮ ይዘ ልጆች ይዘ በዛ ልክ ኑሮ ጉዳይ እየጨመረ በዚህ ያው በጣም እና አንደኛው የችግር ሁኔታ ሁኖ የሚነገር ይሄ ነው አንደኛው አዎ በተደጋጋሚ በቴሌቪዥንም ቢሆን ተሰምቷል በእናንተም ቢሆን ሰምተነዋል በተደጋጋሚ ችግሩ ይነሳል መፍትው ነው የማያርፍበት ያለው ውሳኔ ከላይ ሁኔታዎቹ የማይወስዱ ያሉ ከላይ ከፌዴራልም ብትለው ከዚህም ት ውሳኔው እና የበጀት ጉዳይ እንደሌለ ነው ብለን ራሳችን ያሳጠረን እንደ ስህተት እያየን ያለን አሁን ታሪካዊ ዳራ ሁሉ ተጠንቶ እውነታ ውሳኔ ቶሎ እና እኛም በትክክል ተማሪዎችን እንድናስተምርና ና የሰራ ነው የላበታችንም ተቀብለን እንድናስተምር ቶሎ ውሳኔ ና ቁርጣ ሀሳብ እንዲቀርብ ነው የምንፈልገው የአካባቢውን ጊዜያዊ አስተዳደር ስለ ጉዳዩ ለመጠየቅ ያደረግነው ሙከራ ባለመሳካቱ ምክንያት ማካተት አልቻልንም የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ካፖይ ቴሌቪዥን የወደ ዜና መረጃዎቻችንን ነው አሁን ደግሞ የመጀመሪያ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል መረጃዎቹን ራይላ ነሙት ይዛለች ተከታትለ እንመለስ አቶ ጇር መሐመድ መንግስትና ኦነግ ሸኔ የሚያስማማቸውን አስታራቂ መምረጥ አለባቸው አሉ አቶ ጇር መሐመድ በአቶ ሽመልስ አብዲስ የሚመራው የኦሮሚያ ክልላዊ መንግስት ለኦነግ ሸኔ ታጣቂ ቡድን ያቀረበው የሰላም ጥሪ በሚመለከት በሰጡት አስተያየት ሰላም ብለን ስንጮህ የነበረው አሁን መስመሩ ሊዝ ነው መሰለኝ ብለዋል የኦሮሞ ፌዴራላዊ ኮንግረንስ ምክትል ሊቀመንበር የሆኑት አቶ ጇር መሐመድ መንግስት በፓርላማ በሽብርተኝነት ለፈረጀው የኦነግ ሸኔ ታጣቂ ቡድን ያቀረበውን የሰላም ጥሪና ኦነግ ሸኔ ጥሪውን ለመቀበል ያቀረበውን መስፈርቶች ጠቅሰው አሁን ወደ ትክክለኛው ውይይት መሄድ ይቀራል ሲሉ አስፍረዋል ሁለቱም ወገኖች የሚያስማማቸውን አስታራቂ መምረጥ አለባቸው ያሉት ፖለቲከኛው በዚህ ረገድ መንግስት በውጫዊ አስታራቂ ላይ ያለውን ጥርጣሬ ሊያነሳ ይገባል ሲሉ በኦሮሚያ የተካሄደው ጦርነት በሽማግሌዎች ከመፈታት ደረጃ አልፏልም ብለዋል ችግሩን ከአመታት በፊት በሽምግልና ለመፍታት እድሉ አልፏል ያሉት አቶ ጇር ተጠቅሷል አሁን ለቴክኒካል ለሎጂስቲክስ ለህጋዊና ለነፃነት ምክንያቶች የውጭ አካል መሳተፍ አለበት ሲሉም ሀሳባቸውን ገልጸዋል ፖለቲከኛው የፖለቲካ አመራሩ ምሁራኑና አጠቃላይ ማህበረሰቡ ለሁሉም ወገኖች አስፈላጊውን ድጋፍ በማድረግ ይህን ተስፋ በፍጥነት ተግባራዊ ማድረግ አለበት ያሉም ሲሆን ሰላምን ከማስፈንና ህዝባችንን ከከባድ ጥፋት ከማዳን የተሻለ ነገር የለም ሲሉ መልእክታቸውን አስፍረዋል በደጀን ከተማ አንድ ቤተ ክርስቲያን ሲቃጠል በደሴ ከተማ ደግሞ በመኪና አደጋ የሰው ህይወት አለፈ በምስራቅ ጎጃም ዞን ትናንት ከቀኑ አስር ሰዓት አካባቢ በኤሌክትሪክ መብራት ምክንያት በተፈጠረ የሳት አደጋ መድሀን ያለም ቤተ ክርስቲያን የመቃጠል አደጋ ገጥሞታል ሲል የወረዳው መንግስት ኮሚኒኬሽን አስታውቋል በተከሰተው የሳት አደጋ ምክንያት ቤተ ሙሉ በሙሉ መውደሙ የተገለጸ ሲሆን እሳቱን ለማጥፋት ሲሞክር የነበረ የአንድ ሰው ህይወትም ጠፍቷል በሳት አደጋው በውስጥና በውጭ ባሉት ሁለት የቅድሳት ልዩ ልዩ እቃዎች ላይም ያደረሰው የጉዳት መጠን እየተጣራ እንደሚገኝ ተገልጿል በተመሳሳይ በደሴ ከተማ በደረሰ የትራፊክ አደጋ የአንድ ህጻን ልጅ ህይወት ሲያልፍ በንብረትና በሰው ላይ ጉዳት መድረሱ ተገልጿል አደጋው በትናንትና ሁለት ከምሽቱ ሶስት ሰዓት ከ አካባቢ ፒያሳ ተቋም ታክሲ ፌርማታ ጋር የተፈጠረ መሆኑን የደሴ ከተማ ፖሊስ መምሪያ የመንገድ ትራፊክ አደጋ መከላከልና ቁጥጥር ኃላፊ ኢንስፔክተር ከተማው ታደሰ ተናግረዋል አደጋው በሳ አደጋ ተሽከርካሪ በሌሎች ተሽከርካሪዎች መካከል የተፈጠረ ሲሆን በዚህም አንድ የሶስት አመት ህጻን ህይወቱ ሲያልፍ በአምስት ሰዎች ላይ ከባድ ጉዳት በሰባት ሰዎች ላይ ደግሞ ቀላል የአካል ጉዳት ደርሷል ተብሏል በተጨማሪም ስድስት ተሽከርካሪዎች በግጭቱ ምክንያት ጉዳት እንደደረሰባቸው ያስታወቁት ኢንስፔክተር ከተማ ታደሰ የአደጋው መንስኤ እየተጣራ መሆኑን ተናግረዋል ከሶማሊያ ወደ ኢትዮጵያ የገቡ ስደተኞች የእርዳታ ጥሪ አቀረቡ ከስልሳ ሺ በላይ የሚሆኑ የሶማሊያ ስደተኞች ወደ ኢትዮጵያ ክልል መግባታቸውን የተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን አስታውቋል ቀያቸውን ለቀው ወደ ኢትዮጵያ የመጡት የሶማሊያ ስደተኞች በአብዛሀኛው ሴቶችና ህጻናት እንደሆኑ ያስታወቀው ኮሚሽኑ ስደተኞቹን ለመርዳት ለለጋሽ ሀገሮች ጥሪ አቅርቧል በሶማሌላንድ በተፈጠረው አለመረጋጋትና ግጭት የደህንነት ስጋት የገባ የሚኖሯቸው ነዋሪዎች ከተማዋን ለቀው መውጣት ከጀመሩ ሶስት ሳምንታት ሆኗቸዋል ሕይወታቸውን ለማትረፍ ወደ ኢትዮጵያ የመጡት ስደተኞች ቤተሰቦቻቸውንም በግጭቱ ማጣታቸውን እንደተናገሩ የተባበሩት መንግስታት ድርጅት የስደተኞች ኮሚሽን በሪፖርቱ አስታውቋል በየቀኑ አንድ ሺህ ስደተኞች ወደ ኢትዮጵያ ይገባሉም ብሏል እነዚህን ሳይታሰብ በድንገት ቀያቸውን ለቀው የተሰደዱ ሰዎችን ለማገዝ አስቸኳይ የምግብና የተመጣጠነ ንጥረ ነገር የንጽህና መጠበቂያ ንጹህ እንዲሁም መጠለያ ያስፈልጋልም ብሏል እስካሁን የአካባቢው ማህበረሰብ በመልካም ተቀብሎ ያለውን እያካፈላቸው ቢሆንም በቂ አይደለም ሲልም ለለጋሽ ሀገሮች ጥሪ አቅርቧል ስደተኞቹ ግማሹ በትምህርት ቤትና በተለያዩ ቦታዎች በጊዜያዊነት ተጠልለው እንዳሉና በመጠለያ ችግር ምክንያት አብዛኛው ውጭ እያደሩ መሆኑንም አስረድቷል በአዲስ አበባ ከፍተኛ ውጤት ላስመዘገቡ የ12ተኛ ክፍል ተማሪዎችና ትምህርት ቤቶች እውቅናና ሽልማት ተሰጠ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በ2014 ዓ.ም የትምህርት ዘመን በ12ተኛ ክፍል ሀገር አቀፍ ፈተና ከፍተኛ ውጤት ላስመዘገቡ ተማሪዎችና ትምህርት ቤቶች በዛሬ ሁለት እውቅናና ሽልማት ሰጥቷል የአዲስ አበባ ትምህርት ቢሮ ሀላፊ ዶክተር ዘላለም ሙላቱ በእውቅናና ሽልማት መድረኩ ላይ እንደተናገሩት በተፈጥሮ ሳይንስ ከ6 በላይ እና በማህበራዊ ሳይንስ ከ500 በላይ ያመጡ 25 ተማሪዎች ሽልማት ተሰጥቷቸዋል በዛሬ ሁለት የተደረገው የእውቅናና ሽልማት መድረክ ለሌሎች ተማሪዎችና ትምህርት ቤቶች ትልቅ መነቃቃትን የሚፈጥር ነው ብለዋል ካስፈተኗቸው ተማሪዎች መካከል 5 50 በመቶዎቹን ያሳለፉ አስር ትምህርት ቤቶችም እውቅናና ሽልማት ተሰጥቷቸዋል እውቅናና ሽልማቱን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አበቤ አበርክተዋል የወልቂጤ ከተማ አሁንም ወደ መደበኛ እንቅስቃሴ አለመመለሱን ነዋሪዎች ተናገሩ ከየካቲት 8 2015 ዓም ጀምሮ ያለፉት ቀናት የተቋረጠው የወልቂጤ ከተማ መደበኛ እንቅስቃሴ በዛሬ ሁለትም ወደ እንቅስቃሴ አለመመለሱን ነዋሪዎች ተናግረዋል ወቅታዊ ጉዳይን በሚመለከት በዛሬ ሁለት መግለጫ ያወጣው እናት ፓርቲ በበኩሉ ጥያቄያቸውንና ቅሬታቸውን በገለጹ ንጹሐን ላይ የኃይል እርምጃ እየወሰዱ ና የአንገላቱ የጸጥታ አካላት በአፋጣኝ ለፍርድ እንዲቀርቡ ሲል መንግስትን ጠይቋል ተጨማሪያለን ሰሞኑን በጉራጌ ዞን ዋና መቀመጫ ወልቂጤ ከተማ የተቀሰቀሰው የጸጥታ ችግር ከመጠጡ አቅርቦት እጥረት ጋር እየተያያዘ ቢሆንም ውከቱ ከተፈጠረበት የካቲ 8 ቀን 2015 ዓ ም ጀምሮ ላለፉት ቀናት የተቋረጠው የከተማው መደበኛ እንቅስቃሴ አሁንም ወደ እንቅስቃሴ መመለስ አልቻለም ባለፈው ረቡ የተነሳው የህዝብ አደባባይ ቁጣ ሰዎች እንዲሞቱም እንዲቆስሉ ምክንያት መሆኑን ተከትሎ የተለያዩ አካላት መንግስት ለአካባቢው ትኩረት እንዲሰጥና ለተጎዱት እንዲደርስ እያሳሰቡም ይገኛሉ በወልቂጤ ከተማ ከተማ ካለው የውሃ አቅርቦት እጥረት ጋር ተያይዞ በተነሳው ሁከትና ለመረጋጋት ግርግሩን ለማረጋጋት በሚል በከተማው የሚገኙ የክልሉና የዞኑ የጸጥታ ኃይሎች በወሰዱት እርምጃ የከተማዋ ነዋሪዎች ህይወታቸው ማለፉና ሌሎችም ጉዳት የደረሰባቸው ዜጎች መኖራቸውን ኢሰመኩም ማስታወቁ ይታወሳል ከኢሰመኩ በተጨማሪም ከሀገራዊ የፖለቲካ ፓርቲዎች መካከል አንዱ የሆነው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ባወጣው መግለጫ መንግስት በሰላማዊ መንገድ የሚጠየቁ ጥያቄዎችን በአግባቡ በመመለስ ተጨማሪ የጸታ ስጋቶችን ሊያስወግድ ይገባል ማለቱም ይታወሳል በዛሬ ሁለትም ወቅታዊ ጉዳዮችን በሚመለከት መግለጫ ያወጣው እናት ፓርቲ መንግስት ለፍትሃዊና መሰረታዊ የህዝብ ጥያቄ የኃይል ምላሽ ሲል ጥሪ አቅርበዋል ህዝቡ በመንግስት ላይ መከፋቱንም መደሰቱንም በተለያዩ አማራጮች ሊገልጽ ይችላል ያለው እናት ፓርቲ መንግስት በበኩሉ ደስታውንም ተቃውሞውንም በልክ በህግ አግባብና ለትምህርት በሚሆን መልኩ መያዝ ይገባዋል ሲል አሳስበዋል ከቅርብ ጊዜ ወዲህ ህዝብ ለሚያነሳቸው ጥያቄዎችና የአደባባይ ተቃውሞዎች የጸጥታ ኃይሉ የሚመልስበት አኳኳን እጅጉን አሳሳቢ የሆነ መጥቷል ያለው ፓርቲው ችግሩ በተለይም በኦሮሚያ ና በደቡብ ክልሎች እንዲሁም አዲስ አበባ ከተማ መስተዳደር ላይ ጠንከር ብለውና አልፈውም ጭካኔ የተሞላባቸው መሆኑን እያስተዋልን ነው ሲል እናት ፓርቲ አስታውቋል በወልቂጤ ከተማም ከውሃ አቅርቦት መቋረጥ ጋር ተያይዞ የከተማው ነዋሪ ውሃ ጥም ጊዜ አይሰጥምና ጥያቄውን ለማቅረብ በሰላማዊ መንገድ አደባባይ ቢወጣም የክልሉ የጸጥታ ኃይል በወሰደው እርምጃ ዜጎች ተገርለዋል ተደብድበዋል አስለቃች ጭስ በመተኮስም ለከፍተኛ እንግልትና ስቃይ ተዳርገዋል ሲል እናት ፓርቲ አስታውቋል በዞኑና በከተማው ከዚህ ቀደም በክልል ከመደራጀት ጥያቄ ጋር በተያዘ ለተነሱ ጥያቄዎች እንዲሁ ሰፋ ያለ እስርና ወከባ ደርሷል አሁንም ከተቃውሞ ጋር በተያያዘ የኃይል አማራጭ መሞከር አግባብነት የለውም ሲልም እናት ፓርቲ ገልጿል በመሆኑም የዞኑና የከተማው ነዋሪ ያቀረበውን የንጹህ መጠጥ ውሃ አቅርቦት ጥያቄ መሰረታዊ ፍትሐዊና ጣዳፊ በመሆኑ በልዩ ትኩረት መልስ እንዲሰጠው አበክረን እንጠይቃለን ብለል ጥያቄያቸውንና ቅሬታቸውን በሰላማዊ መንገድ እየገለጹ የነበሩ ንጹሀን ላይ የኃይል እርምጃ የወሰዱና የአንገላቱ የጸጥታ አካላት በአፋጣኝ ለፍርድ እንዲቀርቡ ሲል እናት ፓርቲ ጠይቋል በተጨማሪም ከተፈጠረው ክስተት ጋር ተያይዞ አሁንም አገልግሎት ሰጪ ተቋማት በተገቢው መልኩ አገልግሎት እየሰጡ ባለመሆናቸውና በተፈጠረው የጸጥታ ስጋት ነዋሪዎች የዕለት ተዕለት እንቅስቃሴያቸው በእጅጉ የተገታ በመሆኑ ጉዳዩ ተገቢው ትኩረት ተሰጥቶት በዞኑ የተስተጓጎለው የዜጎች ሰላማዊ እንቅስቃሴ ወደ ነበረበት እንዲመለስ ሲል እናት ፓርቲ ጥሪ አቅርበዋል ከዚሁ ጉዳይ ጋር ተያይዞ አባይ ቴሌቪዥን በዛሬ ሁለት በወልቂጤ ከተማ ያለውን ወቅታዊ ሁኔታን በሚመለከት ከነዋሪዎች ደረገው ማጣራት ካለፈው ሳምንት አጋማሽ ጀምሮ ተቋርጦ የነበረው መደበኛ እንቅስቃሴ በዛሬ ዕለትም ከወልቂጤ ከተማ በተጨማሪ በጉብሬ ክፍለ ከተማም መደበኛ እንቅስቃሴው ተቋርጦ መዋሉን ነዋሪዎች ተናግረዋል አባይ ቴሌቪዥን ወደ ዜና መረጃዎቻችን አሁንም እንደቀጠሉ ነው አሁን ደግሞ የሁለተኛው ምዕራፍ አጫጭር መረጃዎች ይቀርባሉ አብራችሁን ቆዩ አሜሪካ ለሩሲያ የጦር መሳሪያ ድጋፍ ታደርጋለች በሚል ቻይና ባስጠነቀቀች ማግስት ፕሬዚዳንት ባይደን ዩክሬንን ጎበኙ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሩሲያ በዩክሬን እያደረገች ያለችውን ጦርነት ለመደገፍ ቻይና ጦር መሳሪያና ተተኳሽ ወታደራዊ ድጋፍ ልታደርግ ትችላለች ባሉ ማግስት ፕሬዚዳንት ጆ ባይደን ወደ ዩክሬን አቅንተዋል አንደኛ አመት ሊይዝ ቀናት በቀሩት የዩክሬንና ሩሲያ ጦርነት ዋዜማ ላይ በዩክሬን ያልተጠበቀ ጉብኝት ለማድረግ ኬብ የገቡት ፕሬዚዳንት ጆ ባይደን ዩክሬን ከምዕራባውያን አጋሮቿ ቃል የተገባላትን የጦር መሳሪያ ድጋፍም በፍጥነት እንዲቀርብ ከዘለንስኪ ጋር ምክክር ያደርጋሉ ተብሎ ይጠበቃል አሜሪካ በውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በኩል የቻይና ኩባንያዎች ሩሲያ በዩክሬን ለምታደርገው ጦርነት ወታደራዊ ያልሆኑ ድጋፎችን ሲያደርጉ እንደነበረ ና አሁን ደግሞ ወታደራዊ ድጋፎቹን ስለማድረግ እያጤኑ ነው ስትል አስታውቃም ነበር ፕሬዚዳንት ጆ ባይደን በኬብ ቆይታቸውም ከአራት ቀናት በኋላ አንደኛ ዓመቱን የሚይዘውን ጦርነት በኬብ ድል አድራጊነት እንዲቋጭ ስለሚደረገው ድጋፍ ከዘለንስኪ ጋር ይመክራሉም ተብሏል የባይደንን የዩክሬን ጉብኝት የተመለከቱ መረጃዎችን በሚስጥር ይዞ የቆየው ነጩ ቤተ ስለ ጉብኝቱ ዝርዝር መረጃን ባያወጣም ለዩክሬን ስለሚደረገው ድጋፍና በሞስኮ ላይ ስለሚጣሉ ማዕቀቦች ምክክር እንደሚደረግ አስታውቋል የሱዳን ብሔራዊ የሽግግር ሉዓላዊ ምክር ቤት ምክትል ፕሬዝዳንት መፈንቅለ መንግስቱ ስህተት ነበር አሉ የሱዳን ብሔራዊ የሽግግር ሉዓላዊ ምክር ቤት ምክትል ፕሬዝዳንት ሌፍትናል ጀነራል ሀምዳን ዳጋሎ እንደ አውሮፓያኑ አቆጣጠር በ ሀያ አንድ ላይ የተካሄደው ወታደራዊ መፈንቅለ መንግስት ስህተት ነበር ሲሉ ተናግረዋል ሄምቲ በሚለው መጠሪያ ስማቸው በስፋት የሚታወቁት ሀምዳን ዳጋሎ ለመፈንቅለ መንግስቱ ድጋፍ ማድረጋቸው ከፈጸሟቸው ስህተቶች መካከል አንዱ መሆኑን ገልጸዋል በቴሌቪዥን በተላለፈ ንግግራቸው ዳጋሎ መፈንቅለ መንግስቱ ለቀድሞ ስርአት አስተዳደር ርዝራዦች ማምለጫ ሆኗቸዋልን ብለዋል ኬምቲ የተሳተፉበት መፈንቅለ መንግስት ጠቅላይ ሚኒስትር አብደላ ሀምዶክ የሚመሩትን መንግስት ከስልጣን ማውረዱ ይታወሳል ከአልበሽር ከስልጣን መወገድ በኋላ ፖለቲካዊና ኢኮኖሚያዊ ቀውስ ውስጥ በምትገኘው ሱዳን የአገሪቱ ጦር ስልጣኑን ለሲቪል አስተዳደር አሳልፎ እንዲሰጥ በተደጋጋሚ ሲጠየቅ ቆይቷል ይህንን ተከትሎ ከጥቂት በፊት ወታደራዊ ሉአላዊ ምክር ቤት ስልጣን ለሲቪል አስተዳደር አስተላለፍ ያለሁ ብሎም ነበር በሱዳን ከጀነራል አብዱል ፈታህ አልቡርሃን በመቀጠል ቁልፍ ሰው የሆኑትና ከጀርባቸው ባሳለፉት ወታደራዊ ኃይልም በአገሪቱ ፖለቲካ ውስጥ ወሳኝ ሚና ያላቸው ሀምዳን ዳጋሎ ጦሩ ስልጣን ለሲቪል አስተዳደር አስተላልፍ ያለሁ ማለቱ የሚታወስ መሆኑን ገልጸው በሀገሪቱ የደህንነት ሪፎርሞች እንደሚካሄዱ እንዲሁም እርሳቸው የሚመሩት ፈጥኖ ደራሽ ልዩ ሀይል ወደ አገሪቱ ጦር እን እንደሚቀላቀልም ተናግረዋል አሜሪካ ለሩሲያ የጦር መሳሪያ ድጋፍ ታደርጋለች በሚል ቻይና ባስጠነቀቀች ማግስት ፕሬዝዳንት ባይደን ዩክሬንን ጎበኙ የአሜሪካዊ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሩሲያ በዩክሬን እያደረገች ያለችውን ጦርነት ለመደገፍ ቻይና ጦር መሳሪያ ና ተተኳሽ ወታደራዊ ድጋፍ ልታደርግ ትችላለች ባሉ ማግስት ፕሬዝዳንት ጆ ባይደን ወደ ዩክሬን አቅንተዋል አንደኛ አመት ሊይዝ ቀናት በቀሩት የዩክሬንና ና ሩሲያ ጦርነት ዋዜማ ላይ በዩክሬን ያልተጠበቀ ጉብኝት ለማድረግ ኬብ የገቡት .። ፕሬዝዳንት ጆ ባይደን ዩክሬን ከምዕራባውያን አጋሮቿ ቃል የተገባላትን የጦር መሳሪያ ድጋፍም በፍጥነት እንዲቀርብ ከዘለንስኪ ጋር ምክክር ያደርጋሉ ተብሎ ይጠበቃል አሜሪካ በውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በኩል የቻይና ኩባንያዎች ሩሲያ በዩክሬን ለምታደርገው ጦርነት ወታደራዊ ያልሆኑ ድጋፎችን ሲያደርጉ እንደነበረ ና አሁን ደግሞ ወታደራዊ ድጋፎችን ስለማድረግ እያጤኑ ነው ስትል አስታውቃም ነበር ፕሬዝዳንት ጆ ባይደን በኬብ ቆይታቸውም ከአራት ት ቀናት በኋላ አንደኛ መቱን የሚዘውን ጦርነት በኬብ ድል አድራጊነት እንዲቋጭ ስለሚደረገው ድጋፍ ከዘለንስኪ ጋር ይመክራሉም ተብሏል የባይደንን የዩክሬን ጉብኝት የተመለከቱ መረጃዎችን በሚስጥር ይዞ የቆየው ነጩ ቤተ መንግስት ስለ ጉብኝቱ ዝርዝር መረጃን ባያወጣም ለዩክሬን ስለሚደረገው ድጋፍና በሞስኮ ላይ ስለሚጣሉ ማዕቀቦች ምክክር እንደሚደረግ አስታውቋል የተከበራችሁ ድ ተመልካቾቻችን የዛሬው አውደ ዜናችን የተከታተላችሁት ይመስል ነበር ወቅታዊ ተአማኒና ሚዛና የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲብ አማራጭ ለመከታተል አባይ ኒውስ የዩቲብ ቻናላችንን ሰብስክራይብ እንድታደርጉ ንጋብሳለን አብራችሁን ስለነበራችሁ ከልብ እያመሰገን በያላችሁበት መልካም ምሽት ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ ነገር ግን የተለያዩ መሰናክሎች ያስብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል የጊዜ ማጣት የቦታ ርቀት የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያስብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው መች ሆን እኔ ስሞልቶልኝ ማስተር ሰርቼ ህልሜን እውን የማደርገው አይዘን ችግሮን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞል መጥቷል ባሉበት ሆነው በቢዝነስ አድሚኒስትሬሽን ሊደርሽፕ እና ፕሮጀክት ማኔጅመንት ማስተር ሶም በኦንላይን መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ ሲያሻወት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል ለዚህም እውቅናን አግኝተናል አዲስ አበባ አራት ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በደረገጻችን መመዝገብ ይችላሉ አሜሪካን ቴክኖሎጂ ኮሌጅ